ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የቀዳማዊ ኃይለ ሥላሴ መንግሥት ባለሥልጣኖች የነበሩትና ጀነራል አማን ሚካኤል አንዶምን ጨምሮ ሌሎች የጦር አባሎችን ህዳር 14 ቀን 1967 ዓ.ም የሞት ፍርድ እንዴት እንደተፈረደባቸውና ጀነራል አማን ሚካኤል አንዶም እንዴት በደርጉ ዓይን ውስጥ ሊገቡ እንደቻሉ ካሁን ቀደም ጋዜጠኛ ገነት አየለ ሌተናንት ኮሎኔል መንግስቱ ኃይለ ማርያም ትዝታዎች በሚል መጽሐፍ ላይ በወቅቱ ዋናው ሊቀመንበር የነበሩትን ጓድ መንግስቱን አነጋግራ የሆነውን እውነት የተናገሩበትን ማቅረባችን ይታወሳል። በወቅቱ ጓድ መንግስቱ ጀነራል አማንን አኩራፊ ነበሩ ሲሉ ይገልጿቸዋል። እኛ ይላሉ ደርጎችን አማንን ከመወደዳችን የተነሳ ኤማን ነበር የምንላቸው ቁጥር አንድ ሰው ብለን ነበር የምንጣቸው እርሳቸው ግን ይንቁን ጀመር ሲሉ ተናግረዋል። ይህም ብቻ ሳይሆን ጓድ መንግስቱን ራሳቸውን እንዲህ ይላሉ እኔን በበኩሌ ብዙ ጊዜ በሚያጓጓ ስልጣን ይደልሉኝ ሞክረዋል። ብትፈልግ አንተ ጠቅላይ ሚኒስትር ብትፈልግ መከላከያ ሚኒስትር የፈለገህን ውሰድ ይህን ሐምስ አለቃውን ምናምኑን ግማሹን ሹመት ስጡት ወረዳ ገዢ ምናምን እያላችሁ ማሰናበት ነው። ከዚያ በኋላ ሥራ ይሠራል እንጂ እንዴት ነው በአስር አለቆች አገር የሚመራው ብለውኛል ብለዋል ጓድ መንግሥቱ። ይህንና ሌሎችንም ነገሮች ከተናገሩ በኋላ ጋዜጠኛ ገነት አየለ በጦሩ ዘንድ ግን ከፍተኛ ተሰሚነት ነበራቸው አለቻቸው። ለዚህም መልስ ሰጡ። ዛሬ እርሱን እንመለከተዋለን። አብራችን ቆዩ። ጋዜጠኛ ገነት አየለ ጓድ መንግሥቱ ስለ ጀነራል አማን ብዙ ነገሮች ከነገሯት በኋላ በጦሩ ዘንድ ግን ከፍተኛ ተሰሚነት ነበራቸው አለቻቸው። ጓድ መንግሥቱም መለሱ። አሁን ሁኔታውንም ያመቻችንላቸው እኛ ነን። የደርግ አባል ሳይሆኑ ከበላያችን አስቀምጠናቸዋል። ይህ እኛ በሳቸው ላይ ያሳደርነውን እምነት ያሳያል። በሰራዊቱ ውስጥ ተሰሚነት አላቸው በሚል በተለይም ለተቸገርንበት ጉዳይ ሂዱና ጦሩን አናግሩ ብለናቸው በነገሌ በሐረርጌና በኤርትራ እየተዘዋወሩ ጎብኝተዋል። ማለትም ሰራዊቱን እሳቸው ላሰቡት ነገር እንዲኮረኩሩት እድል ሰጥተናቸው ነበር ማለት ነው። እኛ ንጉሡን ከነ ንግሥናቸው ጳጳሱን ጭምር ሳይቀር ያንኮታኮትናቸው መሳሪያ በመያዛችን ነው። ያ መሳሪያ ደግሞ ነገ ጧት በእኛ ላይም ሊዞር ይችላል። ይህንን እናውቃለን፣ እሳቸውም ያውቁታል። ሁላችንም ወታደሮች በመሆናችን ለዚህ ነው ጥፋታቸው እየበዛ መጥቶ የሀገሪቱን ደህንነት ለማደፍረስ ሲቃጣ ዝም ብለን ማየት ለማንችል ከሁሉም የጦር ክፍሎች የመጡ ተወካዮች ባሉበት ጉዳዩን ለማሳወቅ ቁርጥ አሳብ ያደረግ ነው። ነገ አማን አንድ ነገር ቢሆኑ ወይም ቢያመጡ ራሳችን የካብነው ካብ ተመልሶ ናዳ ሆኖ ሊጎዳን እንደሚችል ስለተገነዘብን የሁሉም ጦር ክፍል ተወካዮች ባሉበት አንድ ውሳኔ ላይ ለመድረስ ፈለግን። በሻለቃ በብርጌድ ደረጃ ሳይቀር ተወካዮቻቸው መጥተው ሁሉም እዚህ ውስጥ እጁ ግባበት ብለን ነው። እውነቱን ለመናገር አማን እንደዚህ አድርገዋልና ምን እናደርጋል ነው። አገሪቱንና ሰራዊቱን ለማፍረስ ያደረጉትን ሙከራ በደንብ ተረድተው ግንዛቤ እንዲያገኙ ከዚያ በኋላ የመሰላቸውን እንዲወስኑ ነው። በዚህ አይነት መጡ። ተሰበሰብን፣ ወደ 600 ይሆናል። ጋዜጠኛ ገነት አየለ ጠየቀች።
يسبسبو انجي كدرج عبالات بستكر ليلوج ينقص درج عبالات الدمس مستطع شو نبر قد منكستو ملسو ما نون دزيالو قاديت انيا جنت على اقباج انديت وشتنو قد منكستو ملسو وشتنو هلوم دمس اسطوال عبرون اندي وصنو كونو يامت عراجو جنت اياكي وانك يزان لت يتبسباتشو أجندا من نبر قد منكستو ملسوم يزان لت أجندا يجنرال أمان قداي نبر بچنو أجندا الساتشو نبرو ليلا سلك أدمو يهيلي سلاسي منكست بالسلطانوش يميل نگر چرسوال نبر عونم دقمي لرقا قد يمفلقو اني ليلوچو ينقوس درق عبالات يطورو توكا يتوالو خلو عند سايكر عندي جني فلكوت والثانيو منم يهون من يا امان قداي سراويت وسط يمياسكتلون سميت سلاماوك ويم انياو راساتشن بجنبانونا باغاننو زناچو يتنسا كلهم اجون ديسكبانو اني يچنا سبيني طرواچو انجي لهايله سلاسي منيستروچنا جنرالوچ من سبسبا مطرات ياسفلكال مرماري كوميشن تقاقوموال بقا ይሆነው እርግጠኛ ነኝ ካነጋገርሻቸው ይደረግ አባላት አንዱም ከስብሰባው በፊት ስለታሰሩት ባለስልጣኖች መነጋገራችን አልመሰከረም ምክንያቱም በዚህ ጉዳይ ጨርሶ አልተነጋገርንም በሐሳባችንም የለም እኔ ሰዎችን በሚመለከት አጀንዳ አቀርባለሁ በፍጹም ከቤቱ ነው ጥያቄው የመጣው ጋዜጠኛ ገነት አየለ ጥያቄው ታዲያ እንዴት ወደ እነሱ ጉዳይ ሄዳችሁ? ወድ መንግስቱ መለሱ። ነገሩን ከስሩ ለመረዳት በሰዎቹ ላይ የተላለፈው ውሳኔ የተወሰነለት በስብሰባ አዳራሽ ውስጥ የነበረው ስሜት ምን ይመስል ነበር ብሎ መጠየቅ ያስፈልጋል። ይሄ ከየጦር ሜዳው የመጣው ብሶት ያንገፈገፈው ሰራዊት ከጣ ብሏል። ተናጋሪ ሙልቷል። ሁሉም አሰፍስፎ ይጣበቃል። አጀንዳውን አቅርቤ ስለ ጀነራል አማን ጉዳይ መሆኑን ሳስረዳ ስለ አንድ ጀነራል ጉዳይ መነጋገሩ ብዙም እንዳላስደሰተ ተረዳው። ትዝለኛል መቶ አለቃ ከዱ ይባላል ከሶስተኛ ክፍለ ጦር ህክምና ክፍል ነበር የመጣው። መቼም ተናጋሪ ነው እሳት ነው የሚተፋው። ብድክ ብሎ ሲናገር ቤቱን በጭብጨባ አናጋው። ዛሬ ታሪካዊ ቀናት የኢትዮጵያ ትንሳኤ ቀናት ይቺን ታሪካዊ ቀን እንጠቀምባት። ይሄ ዶሮ እየተቀለበ የተቀመጠ የወሎ ህዝብ የኢትዮጵያ ነፍሰ ገዳይ አንድ ውሳኔ ሳንሰጠው መሄድ የለብንም። አይሸታችሁም እንዴ ዶሮ? ዛሬማ እኮ ደማችንን የመጠጠ በእስር ስም ተቀምጧል እያለ ሲል ያ ቤት በጭብጨባና በሁካታ ተናጋ። እሱ ብቻ አይደለም ሌሎችም እየተነሱ ምንድነው ስለ አንድ ጀነራል ጉዳይ የምትጠሩን? አማን አንድ ጀነራል ነው እሱን ምንም አይደለም በአፍታ እንሸኛለን። ህዝቡኮ የወሎን ህዝብ ልቂት ካየ በኋላ ምንድነው እነዚህን አሳሞች ቁጭ አድርገው የሚቀልቡት እያለ ነው የሚለው። መቼ ነው ውሳኔ የሚሰጠው እያለ ነው። ይሄን አንድ ሳናደርግማ አንወጣም። የድጋፍ ጩኸቱ ሁካታው ይቀጥላል። አንዱ ይነሳና እነዚህ ሰዎች ምንድነው ሲሰሩ ይኖሩት? በመቶ ሺዎች የሚቆጠሩ የወሎ ህዝብ በርሃብ ሲረግፍ ዝም ብለው ያዩ ሰዎች ናቸው። የረገፈው እኮ ፍየል ወይም ዶሮ አይደለም። በእነሱ ግዴለሽነትና ኃላፊነት የጎደለው አሰራር ነው ያ ሁሉ ጭቁን በርሃብ ያለቀው። እኛም ብንሆን ጧትና ማታ በየጠረፉ የምንዋደቀው የነሱ ብልሹ አስተዳደር ባመጣው ዳፋ ነው ይላል። የለም ለዚህማ መርማሪ ኮሚሽን ተቋቁሟል በዚያ ተጣርቶ ለፍርድ ይቀርባሉ ሲባል አጼ ኃይለ ሥላሴ እንደ በላይ ዘለቀ ያለውን ለአገሩ የተዋጋር በኛ በስሙን ይገመድ ያንጠለጠለ ሲሰቀል የነበረው በየትኛው መርማሪ ኮሚሽን ተጣርቶ ነው? አፈ ንጉሱ ይናገራሉ እሱ ይበይናል። ከዚህ የተሻለ ፍትህን ድሃው የኢትዮጵያ ህዝብ አግኝቶ ያውቃል ወይ ይላል ሌላው። በዚህ አይነት ቤቱ በፍጹም ተለወጠ። እኛ 120 ነን። በዚያ ሁሉ የነኡስ ድርግ አባል ተዋጥን።
تدفكن چبچبانو بيتو يهوكاتا يفكرا بيتونا يامزازانينا يهجي بيتالونا بزياهوني تاوست بزوچاچن منم مادرق يماننچل بدرجالي درسن يهين بمثلوني تاوستنو قوچالنو كتعرف كبرها متو بصوت يادن الزازونو يانلت ينبرو تساطافي ببكولي هلوم ياكبرونيال ياكبرونيال تدفر ريالاوك تجمروسكي جرس بهيوتي يتدفر كبتك أن بنور يان كان نبر يان إلتنا يمج أرشاو يشنغوس بسباقزي أن دكتر حيلو أرأيا شفو للوبين عصرا سبات تامت ملو عندسو أنا بلويتو ياوك يان إلتن من دنو شالك أمانغستو من هونونو لنسو شنطون قطر مكرا كروتني تبالكوت سيلو قاديت إنيا قنات تأيك أج كذي مهال يمياستاوسوت يقل لسابو تشاكو أمال لمسالي قدلواتشو يميل ويم تاوو ترويد اللم يميل إنما نبرو على تشاكو قواد منغستوم ملسو أتنافو يموتوني هلو يمرخ ويم يأبيوت ويم يفت قدايد اللم لسو ينسون تفاتن ينات كما رقاقت أنصار اللم يسو كركر أتنافو كبلاي زلك أموت غارن هيازو النسو يتنيو مرماري كوميشن كوميتي تقاقمونا تتعرطونو سنتولاي موتي فردوي نوروت بفيو دالو تشلوت فردوي للمندي بلاي زلك أني مسلا لأعقرو يتواقار بنيا بأدابا يسكالوت بلونو كات أقابي بدق بلو يتناقرو يالو أرى للاس منالو كالاتشو بكتاي أسكرانيون ملاشاتشون إذا نتعلم جنتا يلام بسيس أفاتشون يلتنانت كونريل منغستويل ماريام تزتاوج يميلو من أفدقمو باتا بامبوت إيا سماجو عداتموت عدي ساسراس من سباستين أهونمي كتلال سلابرو نتاتشو سلو داجن نتاتشو كالب بنام سكتال بكتاي عندي هون دمار ربن تملسن متعلن نامسكنا لن عدس حسرس من سباستي.